ፋና ቀለማት ላይ ተገኛላችሁ ክብራትና ክብራን ተመልካቾቻችን አብራችሁን ስላላችሁ በጣም ከልብ እናመሰግናለን ዝግጅቶችን እያደረሰን በቀጥታ ስርጭት ደግሞ ስቱዲዮ እንግዳ ጋብዘን ቆይታ እናደርጋለን ብለናችሁ ነበር እንግዶቻችን ደርሰዋል እነሱን እናስተዋውቃችሁና ቆይታችንን ጀምራለን አዎ ተመልካቾቻችን ዛሬ የስቱዲዮ እንግዳችን ሁለት ናቸው አንዱ ሚኒሊክ ፋንታሁን ይባላል ያባይ 365 የጉዞ ዶክመንተሪ አዘጋጅ ነው ከ8 አመት በላይ በቱሪዝም ጋዜጠኝነት ሰርቷል ታሪክን መሰረት ያደረጉ ጉዞዎችን ያዘጋጃል ታሪክን መሰረት ያደረጉ በርካታ ዶክመንተሪዎችን ሰርቷል ሚኒሊክ እንኳን ደህና መጣ እንኳን ደህና ቆያችሁ ሌላኛው እንግዳችን ደግሞ ሰለሞን ቴዎድሮስ ነው የአባይ 365 የጉዞ ዶክመንተሪ ሲኒማቶግራፈር ነው ከዚህ በፊት እንግዲህ ምናልባት የኢንፎርሜሽን ቴክኖሎጂ ምሩቅ ነው በሲኒማቶግራፊ ከብሉ ናይል ትምህርት ቤትም ተምሯል በ ኦቦምሳ ከተማ 4 አመታትን በአስተማሪነት አገልግሏል ሳሳካዋ አፍሪካ አሶሲኤሽን እና ኢኤልኔት ፋውንዴሽንን ጨምሮ በርካታ ዶክመንተሪዎችንም ሰርቷል በገብሪ የተከታታይ የቴሌቪዥን ድራማ ላይም በሲኒማቶግራፈርነትም እንዲሁ ተሳትፏል አባይ 365 በፋና ቴሌቪዥን ዘወትር ቅዳሜ ከ5 ሰዓት ተኩል ጀምሮ ወደ እናንተ ይቀርባል በፋና ቴሌቪዥን ከአንድ አመት በላይ ለተመልካቾች ተላልፏል አባይን ከመነሻው እስከ ሜዲትራኒያን ተከትሎ የመሄድ አላማን ይዟል እንኳን ደህና መጣችሁ እንኳን ደህና ቆያችሁ ከብዙ ጉዞ በኋላ ወደ ፋና ስቱዲዮ መጣችኋል አዎ እንደው ስሜት አዲስ ነው ሲሉ ነበር እንደው እንኳን በጣም የውጭ ለመደ መስክ ለመደ ሰው ይከብዳል ለዚህ ተቀምጠ ቀጥታ ስርጭት አውራ ሲሉ ማውራቱ አይደለም እንትን ይከብዳል በቃ ነፃ ነገር ነው የለምን ነው ተፈጥሮ ነፃነት ሰው አዲስ ነው ሰው ነፃ መሆን ይፈልጋል ተፈጥሮ ያኛው ሰፊ ነገር ስለሆነ ዓለም ራሱን ይችላል ይወደድ ነገር ነው ለማንኛውም ስለተገናኘን በጣም ደስ ብሎናል ቤተሰቦች ናቸው በአካል እዚህ ተገናኝተን ማንጫውውትም ከዚህ በፊት ብዙዎች ፋና ቴሌቪዥን ላይ አባይ 365ን ተከታተላችኋል ብለን እናስባለን ያልተከታተላችሁ ደግሞ ካሁን በኋላ ለማየት እድሉ ስለሚኖር የተለያዩ ፕሮግራሞች ተጭነው ዩቲዩብ ላይም ታገኙታላችሁ ስለ ሰከላ ዩቲዩብ ቻናል ላይ ማለት ነው አባይ 365 ብሎ ሰርች ያደርጉት ይመጣል ሌላ የለም በአባይ 365 ላይ ያላችሁን ነገር በጥቂቱ ለማሳት እንወዳለንና ጥቂት ድርሻችሁ ንገሩን መጀመሪያ ሚኒሊክ አንተ ጀምር እኔ ያው አዘጋጅ ነኝ የፕሮግራሙ አባይ 365 እንግዲህ ከአንድ አመት በላይ ነው ለዚህ ቤት ቤተሰብ ነኝ ማለት ነው እዚህ እሳቸው ያ የኔ ነው ካሜራ በካሜራ ነው እሺ አባይ 365ን አይቶ የሚያውቁ ተመልካቾች ይኖራሉ ማያውቁም ስለሚኖሩ ምንነቱንም ጥቂት ማንሳት ማስተዋወቅ ያስፈልጋልና እሱ ላይ እንስቲ አዎ እንግዲህ አባይንም የማያውቃለ ፕሮግራሙን ሳይሆን አባይን ከናካቴ የማያውቃለ ለዛም ነው እኛ ይሄን መስራት የፈለግነውና አባይ 365 እንዲሁ ከስያሜ ውስጥ ተነሳ 365 ቀን ህይወታቸውን ከአባይ ጋር ያቆራኙ ህዝቦችን ለማሳየት የተነሳ ሐሳብ ነው እኛ ምንሄድበት መንገድ በሙሉ ከአባይ ጋር የተገናኘ ነው እነኚህም ሰዎች ከኛ ጋር መታያቸው ሰዎችም ታሪካቸውም ባህላቸውም ሁሉም ነገር 365 ቀን ከአባይ ጋር የሚኖሩ ናቸው ማለት ነው በሌላ አንተም ደግሞ አባይ ከሰከላ ተነስቶ ቀጥታ አባይ ጎርጂን አቆራርጦ ሜዲትራኒያን የሚገባ አንድ ወንዝ አይደለም የኢትዮጵያን 70% ወንዞች ይዞ የሚሄድ ትልቅ ወንዝ ነውና ማስተዋወቅ ራሱ የምንኖርበት መሬት የአባይ መሆኑን ማሳየት ነው ምክንያቱም በቀላሉ አሁን ባለው የኛ ሀገር አከላለል እንኳን ብታዩ 6 ክልሎችን ይነካላበይ ከተለያየ ወንዞች ማለት ነው እና ይሄን ሁሉ ማሳየት ሌላው ደግሞ የምንታማበት ነገር አለ ኢትዮጵያውያን በአለም እንትን ላይ በተለይ በየውሃው ፖለቲካ ላይ አባይን አያውቁትም ይባላል ብዙዎች ተቹናል እነ ግብጽ እና እነ ሱዳን ስለ አባይ ብዙ ነገር አላቸው ፕሮግራም ሳይሆን በጣም ብዙ ስራ ሰርተዋል በሙዚቃቸው በፊልሞቻቸው በመጽሐፎቻቸው በየድርሰቶቻቸው በሁሉም ፕሮግራሞቻቸው ብዙ የግብጽ እና የሱዳን ሚዲያዎች ብትከፍት የሆነ ሰዓት ላይ ስለ አባይ ታገኛለህ እኛ ጋር ግን ይሄ አልነበረም አባይ 365 ያው ይሄን ሁሉ ለመመለስ የመጣ ነው ማለት ነው ሰለሞን እዚህ ላይ አው ራሱ ሎሳል ያባይ ሰው አያ አባይ እንደተባለው ነው ደስ ይላል ማለት እኛ አባይን ብቻ ነበር የምናቀው በማውቅ ደረጃ ግን ስታዩ አባይ በጣም ብዙ ሰፊ ነው እንደ ርቀቱን ብቻ ሳይሆን ከጎንም በጣም ብዙ ገባሮችን ይዞ የሚሄድ ነውና ብቻ አባይ ድንቅ ነው የተለያዩ ዝግጅቶች ሲሰሩ
የተለያዩ ሲያሚዎች መጣሪያዎች ይኖራቸዋልና አባይ 365 እንዴት መጣሪያው ብዙ ምክንያት አለው። አንዱ ቀደም እንዳልኩሽ ከአባይ ጋር ሙሉ አመትኛ ኢትዮጵያን 365 ቀን በተለምዶ ያው አንድ አራተኛው አለች አራተኛ አመት ላይ የምትመጣው አባይ 365 ቀን አመቱን ሙሉ አንድ አመት ለማለት ነው። አመቱን ሙሉ ከአባይ ጋር የተቆራኘውን ህይወታችንን ማሳየት ነው አንዱ። ሌላኛው ፕሮጀክቱ ሲሰራ የ365 ቀን ሾው ነበር። አክቹሊ አሁንም ያው ዴይ 1 ዴይ 2 ያለ ነው የሚሄደው። ግን ስናስበው መጀመሪያ ሲጀመር ጥናቱም ሲያልቅ በየቀኑ የሚተላለፍ ሾው ነበር። 365 ቀን ሲሞላን የሚያልቅ ማለት ነው። የአንድ አመት ጉዞ ነበረ። ግን በፋይናንሻል ፕሮብለም ማድረግ አልቻልንም። በዛ መሄድ አልተቻለም። ያው የሳምንቱም ከባድ ነው። ብዙ እንትን አለው። አንደኛ ኢትዮጵያን የራሳችን ካሌንደር አለን። ቀን አቆጣጠራችን ከሌላው ይለያል። ይሄን ታሳይበታለ። ተደራሽነቱ እኛ ለኢትዮጵያ ኦዲየንስ ብቻ አይደለም ሐሳባችን። በተለይ የአባይ ተፋሰስ ባሉት ሀገራት አባይን በጋራ የሚጠቀሙት ህዝቦች ኢትዮጵያውያን ለአባይ ያላቸውን አባይ ለኢትዮጵያውያን ምንነቱንና ማንነቱን ማሳየት ነው የኛ አላማ። እነሱም ሙሉ ነገር ከእያንዳንዱ አካሄዳችን ያንን በሚያሳይ ቢሆን ደስ ይለናል። ምን ያህል ሄዷል ያው ተመልካችና እዚህ ያለው ባለሙያም ይመዝናል። ተስማምቷል ስሙ ሰው አዲያ አባይ 65 እኮ ማለት ያው ደስ የሚል ነው ስሙ ራሱ ስታየው። አባይ ላይ 365 ቀን መቆየት ማለት በጣም ቻሌንጁን እንግዲህ አስበው ከቤት ወጥተህ ምናምን ነውና ጀስት ሐሳቡ እንደውም ተሳክቶ ቢሆን ኖሮ በጣም አሪፍ ነበር። ግን ዝም ብሎ ቀጥ ብሎ ብቻ መሄዱ ብቻ በቂ አይደለምና ወደ ጎን ወጣ ብለህም ያለውን ማህበረሰቡን ስታይ ምናምን ጅግ በጣም ደስ የሚል እንትን ነውና ስሙ ይመጥናል ብዬ አስባለሁ። ሐሳብ ነው ወደ መሬት የሚወርደውና መነሻ ላይ እንደው ይሄ ጉዳይ ነው መነሻ እንዲሆን እና ያደረገው ይሄን ጉዳይ እንሰራ ይሄኛው ጉዳይ መነሻ ነበር እንትሉስ ነገር የለም እንደዛ። አው ያው ጉዞ የኔ ስራ ነው። ስጓዝ ነው የኖርኩት የእድሜን አብዛኛውን ክፍል ያው ፎርማልም በሆነ ጉዞ እና በህይወቴ ማወቅ የምፈልገው በራሴ ፐርሰናል እንትን በቃ ማሳካት የምትፈልገው አላል አንድ ይሄን ሰርቼዋለሁ ብለህ የምታደርገው በሙያህ ደግሞ ብዙ ዓለም ላይ የተሰሩ ነገሮችን ታያለህ እና ኢትዮጵያ ምን አላት አክሱም አላት ላሊበላ አላት ሶፍ ዑመር ሐረር ምናምን ብዙ ዶክመንታሪዎች ተሰርተው ታያለህ እና ግን ለሁሉም ስልጣኔ መሰረት የሆነ አንድ የተረሳ ነገር አለ አባይ የሚባል። ይህን ሁሉ አፍሪካን ሲቪላይዜሽን ያለ አባይ ምንም ነው አይደለም የኢትዮጵያ እና ከዛ ስለ አባይ ማወቅ ፈለግን። እኔ ብቻ አይደለሁም ሌሎች ጓደኞችም አሉና ምን ይሰራ አባይ ማየት ስጀምር በተለይ እኔ ከኛ ፐርስፔክቲቭ አልተሰራም። በኢትዮጵያን አስተሳሰብ የተቃኘ ስራ የለውም። አባይ ላይ ብዙ ስራ ተሰርቷል። ብዙዎች ተጉዘውታል። ብዙ ዶክመንታሪ ብዙ መጽሐፎች ተጽፈዋል። ግን ስለ ኢትዮጵያ ምን ብለዋል? ኢትዮጵያውያን ምን ነበራቸው? በዛ መጽሐፍ ላይ በዛ ፊልሙ ዶክመንታሪዎቹ ላይ ምንድነው ኢትዮጵያን ያሳዩት ነገር? ባለቤትነታችን በምን መጠን ተገልጿል? የአባይ ባለቤትነታችን ስትል ብዙ አይደለም ያው የሚታይ ስለሆነ አሁን ያንንም መስራት ከዛ አባይን መጓዝ ለአንድ ኢትዮጵያዊ አንድ አፍሪካዊ አፍሪካ የምትኮራበትን ትልቅ የአፍሪካን ትልቁን ወንዝ ተጓዝኩት ማለት ራሱ በጣም ሌላ እንትን አለውና ምንም ባታቀ እንኳን ባትጽፍ ባታነብ ስለ ሄድክ ብቻ የምታውቁ ብዙ እውቀት አለ እዛ ለስቴት በየቀኑ አዳዲስ ነገር ነው የምታዩ እና ይሄን ለማወቅ ከተት ብለን ወጣን። በነገራችን ላይ አባይ 365 አሁን ተመልካችም የሁለት ሰው ስራ እንዳይመስል ዋናው ሲኒማቶግራፈራችን አለ ሙሉጌታ ወርቁ ይባላል። ዛሬ በስራ ምክንያት እዚህ መገኘት አልቻለም። እንግዲህ ከምንጩ ከሰከላ ጀምሮ እንደዛ ያንቆረቆረ ያመጣ ነው እሱ አይደለም። አንዋር ጀማል የሚባል ካሜራማን አለ። ሌላ ተስፋዬ በላይ የሚባል ካሜራማን አለ። ይህን ሁሉ ጉዞ ስትጓዝ ደግሞ ውጣ ውረዱን ያው ሲደረግ ምግብ የሚባል ነገር አለ። በጣም ይቸግራል። እያበሰለ ደግሞ እያጣፈጠ የሚከተለን ፍሬዘር መስፍን የሚባል የምግብ ባለሙያ አለ። ይሄ የማይቀያየሩ ባለሙያዎች ናቸው፣ የእሱ ጓደኞች ማለት ነው። እኔን ከፊት ለፊት ሊያይ ይችላል፣ ግን እነዚህ ያሉ ትልልቅ ሪሰርቸሮች አሉ፣ አድቫይዘሮች አሉን በሁሉም ዘርፍ
ትልልቅ በዩኒቨርሲቲ ሰዎችም ጭምር ነው። አዎ ዩኒቨርሲቲ ሰዎች እና ፕሮፌሰር ጌታቸው አለምነህ ጎንደር ዩኒቨርሲቲ ረዳ ፕሮፌሰር ገናኑ አግተው ጎንደር ዩኒቨርሲቲ ትልልቅ እንትኖች ናቸው። በጂኦሎጂ በጂኦ ቱሪዝም ዘርፍ ደግሞ እናንቁምሉ ጌታ ያማክሩናል። ይሄ ሁሉ የሚሆነው ግን ማንንም ከፍሎት አይደለም። በነገራችን ላይ የአባይ ጉዳይ የኢትዮጵያ ጉዳይ ስለሆነ ሁሉም ሰው በነፃ ነው ይሰራለው። ብዙ እንትን አለው እና ሪሰርች ይሰራል ምን ይላል ግን ያው ታቁታላችሁ። የሥራውን ጉዳይ ግን አድካሚ ነው። ብዙ ሰው ለፍቶበት ይመጣል። በእርግጠኝነት ወደፊት በጣም ያድጋል ብዬ አስባለሁ። የዶክመንተሪ ሥራ አንዱ ክፍል ጉዞ ነው። ጉዞ ረጅሙን ጊዜ እንትን ይላል ይወስዳል። በዛ ላይ ደግሞ በጣም አስደስታችሁ ይመስለኛል። እናንተ ደግሞ በጣም ወዳችሁት በጣም ተደስታችሁበት የምትሰሩት ሥራ ነው እና በጉዞአችሁ ውስጥ እስካሁን ከየት ተነስታችሁ የት ደርሳችኋል? መነሻችን ላይ ሰከላ ላይ የገጠመኝ አንድ ነገር ብናገር ደስ ይለኛል። ጸበሉ ውስጥ አለ ነበር ሰለሞን ሰሌ በዛች መነሻል ነበር አጋጣሚ ሰለሞን ማኑ ሙልጌታና አንዋር ናቸው ውስጥ የገቡት ቀረጻው ላይና ሁለት ሰው ብቻ የሚያስገባ ስለሆነ ነው እና አባይን ከመጀመሪያው እስከ መጨረሻው ለንጓዝ ነው የመጣ ነው ስላቸው ያን የሚያሳዩን አባት አባይን ልትጓዙ ነው በጣም ጥሩ እንግዳውስ አባይን እስካሁን የተጓዘው ራሱ አባይ ብቻ ነው እና ይሄን ከጨረሳችሁ እናንተም አባይ ናችሁ አሉን። ይሄኛ አባይ ለመሆን ምን ጓዘው ጉዞ ነውና ከዛ እንዴ በኋላ ላይ የሆነ መጣልኝ አረፍስል ከቀረጻ በኋላ ጠጋብዬ አባ ብዙ ዓለም አቀፍ ተጓዦች ትልልቅ ጋዜጠኞች ሁሉ ተጓዘውታል እንዴት ነው እናንተ ብቻ? አይ ለዚህ እኔ እዚህ ሆኖ ተወርጄ ያደኩት እነሱ የተነሱት ከዚህኛው ከውሃው ጸበሉ አጨርሶ ሰዎች ተፈውሰውበት ከወጡ በኋላ ነው። እናንተን ግን ምንጩን ከፍተና ሳይተነችዋል። ከዚህ ምንጭ እስከዚህኛው ጸበል እስከሚሆነው እስከሚፈውስበት ምን ያህል የሚርቅ ይመስልሃል አሉ። አሁን እኔ መመለስ አልችልም በዛ ሰዓት። ትልቅ ምስጢር ነው እና ረጅም ርቀት አለ ምን ልል ነው እኛ አባይን በሚገባው ልክ ባናደርገው መሄድ ባለብን ልክ እየተጓዝነው ነው እኛ አሁን። ለምን ብትል ስቲል ጣና ነው ያለ ነው አንድ አመት ተጉዘን አባይ ከጉና ተራራ 41 ወንዞችን ይዞ ይወርዳል። እነሱን መዞር በራሱ ሌላ መንገድ ነው። ከስሜን ተራሮች የሚፈስ ማንኛውም የውሃ ጠብታ አባይ ናት። ያንን ይዘ ወደ የጎንደር የጣና ዙሪያ ስልጣኔ ያ ሁሉ ነገር ያባይ ነው። ገና ቋራ ይወርዳል። አባይን ተከትሎ የመጡ ብዙ ስልጣኔዎች ብዙ ህዝቦች አሉ። እሱን ሁሉ ስትቃኝ ጣና ገብተህ ጠቅልህ ለመውጣት ራሱ በጣም አድካሚ ጉዞ ነውና ረጅም ተጉዘናል። ግን ያለ ነው እዛው ነው የትም አራቅ ነው ምርበርቀት አራቅ ነው ብዙ ነገር ስላለን ማለት ከዳል በጣም ብዙ ነው እየዘለን ነው ምን እንደው በነገር ላይ አይቻልም ሙሉን ማለት። በዚህ ሂደት መካከል ብዙ የቱሪስት መዳረሻዎችም ይገኛሉ። እስከዛሬ ድረስ እኛም በቴሌቪዥን መስኮት ያላየናቸው ማካለም ያልደረስንባቸው ቦታዎች ይኖራሉና ለምሳሌ ሶል ይሄ ነገር በጣም ይገርማ ያላችሁበት ቦታ የለም እንደዚህ አዲስ ይሆነብ ሲጀመር እኔ በጣም እድለኛ ነኝ። እዚህ ስራ ላይ መግባቴ በጣም እንደራሴ ይሄ በህይወትሽ አንድ የሚሰጥሽ ትልቅ እድል እንደዛ ነው ብዬ ማስበው እና ስንጓዝም ስልከኔ ጉዞዬንም ሲጀምር ከትልልቅ ከሚባሉ በቃ በእያንዳንዱ ስቴፕ እየተደሰትኩ እየተገረምኩ ምናምን ነው የምንሄደውና ገኔ እስካሁን ማለት ላሊበላም ምናምን ሄደናል። ግን አንድ በጣም ድካም የሚያስረሳኝ ቦታ አለ ወርቃምባ ጊዮርጊስ የሚባልና ታስታውሳለህ መቼም እንግዲህ እንዲያሳዩልኝ ደስ ይለኝ ነበር። 3000 ስንት ነበር? 3600 አካባቢ ነው። 3600 አካባቢ እና እንደሌላው ተራራ ወይ እንደዚህ ከርቭ ነገር አይደለም ቀጥ ያለ ነው። እና ኢቭን ወገብ እንደዚህ አጎንብሰ ራሱ ቀና ለማለት የሚከብድ ማለት ነው። በቃ እንደዛ ሁሉ ተጉዘን ላይ ስትወጣ የምታየው ነገር ጫፍ ላይ ወጣ የምታየው ነገር ታች ያለው ነገር ሁሉ ነገር ያስረሳልና በጣም በቃ ያ ቦታ አንደኛም ከፍታም አለው የምታየውም ነገር ደስ ይላል። ሁለተኛ ያባቶች የአያቶቻችን ቅድሚያቶቻችን ታሪክ ነው እንዲነበርን እንዴ እንድትል ያረጋል። ሁለተኛ ደግሞ እዛም ያሉ ሰዎች ጽናታቸውን ታያለ። እኔ እንደዛ ደክሞኝ የወጣሁትን እነሱ እንደቀልድ ነው እኔ ማልቀስ ብቻ ነበር ባና ያላፈሰስኩት እንጂ ስነጫነጭ ነበር ሁሉና ወርቃምባ ጊዮርጊስ እጅግ በጣም እኔ እስካሁን ካየኋቸው እንትኖች ለኔ ነው የሚል በጣም ደስ የሚል ጉዞም ስለነበረ እሱ አረሰው።
منيليكس من البات يتروست توريزمو لايم بمسلات قايزة إنه تولي سلا نبارك بزو بوتاو تشن زورا هاي تالي هوني شلال أبايم زوريا لي هوني شلال نقارونا من عراديش نقارو تشن تاملك من مسلا عندان دي إثيوبيا عندان بات أمسا فيا قرنج بات لي دقمو بات هاريكنا بات فدرو وجيكي كبارة سنسنا بيان دان دور مجا كاكوتاركو بزو نقارنا متاقنيو نا عراديش نقارمو هون نقارمني مكنياتو بزوز أقال يتوسنو تنو من التاقاموس كهون كسكالا جمرخ طانا ستقبا 160 كيلو متر አካባቢ ነው 165 ኪሎ ሜትር በዚህ ውስጥ ብቻ ማንንም የማያቃቸው ቦታዎች ናቸው ታዩት ፏፏቴዎች አሉ ኮሚኒቲው ያ አማኖር ጥበባቸው ራስ የሚገርም ነው በቱሪዝም እየታስተያየው ማለት ነው እኛ እሱን ሁለት ስራ እየሰራን ያለ ነው ቱሪዝም አሁንም እንሰራለን ቱሪዝም እንሰራው ምንድነው ሩት እየሰራን ነው የሚለው አዲስ የመዳረሻ አዲስ መስመር እየሰራን ነው የሚፈልጉት ሰዎች እየተጠቀሙበት ነው ከኛ ጋር በመነጋገር የሚሰራውሉ ትሮ ኦፕሬተሮች ማለት ነው እና በተለይ በተለይ አሁን የጣና ምዕራባዊው ክፍል በቃ ይታወቅ ማለት ይችላል ጣና ሲባል አብዛኛው የሚዲያም ሰው ማንንም ሄዶ ሁለት ሶስት ገዳማትን ዘያል በጣም ሩቅ ሲሄድ ምስራቁን ጠርዝ ይዞ ወደ መሃል ሲገባ ሚያያቸውን ዳጋ ስጢፋኖስ እና ደቅ ደሴት አካባቢ ነው በተቃራኒ ወቅታች ያለው ግን ሌላ ገነት የሆነ ምድር አለ የተለየ ህዝብ የተለየ ባህል ሚከርም ታሪክ ያለበት በጣም ብዙ ለሱዳን ይቀርባል ከኢትዮጵያ ይልቅ ያለ አንድ ሽማግሌ ማለት አናቆም እንዴት አናቆም ትላለ ለራሴ ማለት ነው ሪሰርቸሮቹ ይሄኛው እዚህ ጋር አለ ይሄኛው ብሎ ሲልኩ ለኔ በጣም እንግዳ ነው የሚሆንብኝ እና አሁን እየሰራ ነው ያለው በቱሪዝም በተለይ የሀገሪቷን ቱሪዝም የሚመራው ተቋም ምናልባት ቢያዩና እንዳደስ ቱሪስት ያተርፋል ጣና የሄደ ቱሪስት ተጨማሪ ፕሮዳክት እዚህ ጋር አለ ለብትለው ያቆያል ቆይታውን ይጨምራል እንጂ ማንንም አይጎዳም በዛ ላይ መሰረተ ልማቱም ምንም እየታየ በመጣ ቁጥር በጣም ብዙ ከባድ መንገድ እኮ ነው የምንጓዘው አሁን ሰሞኑን ያደረግነው ጉዞ በጣም ያሳዝናል በጣም የሰለጠኑ ጥንታዊ ህዝቦች ከተማ ብዙ ነገር ወደ ኢትዮጵያ የገባበት መስመር ግን መንገድ የለው ምን የለ መብራት እንኳን በጀነሬተር እንዴት እየተቸገርን ቻርጅ እንደምናረግ ግን ከተማ የነበረ ያው ደልጊ ቁንዝላ ሻውራ ምናምን ይባሉ ከተሞች አሉ ግን የቆዩ ናቸው በመዛግብት ላይ ቆሉ በጥንታው በ400 500 አመት በፊት ኢትዮጵያን ይዞ የተጓዙ አውሮፓውያን ሀገር አሳሾች መዝግቧቸዋል ሌላ ከተማ ሁሉ እስኪ መስለ አሉ እንደ ይብለስቲ ይዘዋሉ ባሉበትና ብዙ ነገር ነው ያየነ ያለነው በዚህ ስራ ላይ ፈተናው በጣም ብዙ ነው በርካታ ፈተናዎችን ታሳልፋላችሁ በህይወትም በተለያዩ እንዳሁን እንደተቀስከው የመብራት የውሃ እጦት ሊያጋጥማችሁ ይችላል የዚህ ሁሉ ነገር ዋናው ጠቅላዩ ነገር ግን ገንዘብ ነውና የፋይናንስን ጉዳይ እንዴት ነው የምትሸፍኑት እስከምንስ ድረስ ነው ዋጋው የሚያስከፍላችሁ አይ የመንገድሽ ነገር ነው ዋና እንደቱን ለማናገር አሁን አባይ 365 በጣም ቋፍ ላይ ነው ያለው በጣም ያሳዝናል ትልቅ ሀገራዊ ሐሳብ ይዞቶ ብዙ ትልልቆች እየተሳተፉበት እንዲያድግ ፈልገው ለኛ ሞራል ብለው በርቱ ጠንክሮ የሚሉ ሰዎች ባይኖሩ ኖሮ ይሄ ፕሮግራም በጣምንም በጣምንም ፕሮጀክቱ ሲሰራ 50% ፋይናንሻል ካፒታል 50% ሶሻል ካፒታል ተጠቅመን እንሰራዋለን ብለን ነው የመጣነው አሁን ግን 100% በሶሻል ካፒታል ብቻ ነው እየተሰራ አንድ አመት የመጣው 100% ማለት ነው ባለሙያ በነዛ ስቲ መኪና በልመና ወሃስት ገብተሽ ጀልባ በልመና ያው ቀረጻ ታቀዋለሽ እዚህ እንኳን የሆነች ነገር ሰብሰብ እስከምታረጊ ድረስ የሚወስደው ጊዜ አለ እዚህ ያየሽው የተሰጠሽ መኪና ላንድ ቀን ይሆናል ያ ነገር እስኪ በቃ ለቀ በቃ ምን ይደረግ ነው ሄዱ ብለሽ በሌላ እንደገና በትራንስፖርት በጣም ፈተናው ይበዛበት ነው በጣም ከባድ ነው ወጪ በጣም ጨምሯል አሁን አጠቃላይ ፕሮዳክሽን ኮስት መጀመሪያ ሲናስበው ከተሰራው ከ200% ያላነሰ ጨምሯል አሁን የኢንፍሌሽኑ ማለት ነው ዋጋ ንረቱ በ1800 ብር ከራይ የነበረው መኪና አሁን 6000 ብር ገብቷል ይሄ ምንም እንትን ነው ግን አንድም አጋር የለውም ፕሮግራሙ በዚህ አጋጣሚ ፋና ቴሌቪዥን ማመስገን ፈልጋለሁ ምንም ማመሰግነው ለኔ ስላደረገ አይደለም ሀገራዊ ኃላፊነቱን የተወጣ ስለሆነ ነው ምክንያቱም አንድ አመት ሙሉ ስሙኒ ሳንቲም አላመጣለትም በሌላ እንትን እኛ ማላገኘንም እሱም ባያገኝም ክፋት የለውም እንደ ሀገራዊ ጉዳይ ስለሆነ ትልቅ ነገር ግን ምናልባት እንደው ኢትዮጵያዊ ነኝ ሀገሬ
ጉዳይ መለከተኛል በተለይ በተለይ ደግሞ ድህነት የመረረው ማደግ አለብን ቆኛ ምን አወራውኮ ወርቅ ላይ ተቀምጦ ስለሚራቡ ህዝቦች እኮ ነው አላችሁ ይሄን እንጠቀመው ይሄን አርግ መፍትሄ ሐሳብ ነው ይዘን ምን ሄደውዛ ዝም ብለን የየ ለቅሶ የለውም የኛ ፕሮግራም አባይ ዳር አለ ምን አንድ ምን የሚባል አባባል አለ መሰለ ሰውየው አባይ ዳር ነው የኖር ያለው እና አባይ አጠገቡ ጸበል ነው እና ከአባይ ውሃ ቀድቶ እዚህ ህል ማብቀላቅቶት ልጁ ሞተች በርሃብ ከዛ ምን ብሎ ያ ሰውዬ በጣም ይሰማላ ውሃ አለ እዚህ እዚህ ጋር ልጁ በርሃብ ሞተች አባይ ጠበል ውሃ ከላይ የተመረቅ ምን ነው ልጅ ሞተች ከጓሮዬ ያደር ካለ አሁን ጓሮ ላይ ያደረውን ውሃ እንዴት መጣቀም እንዳለበት ነው እናሳየው እኛ አይደለንም ባለሙያዎቹ ማለት ነው እኛ መንገድ እናሳየው የታቸዋል በጭቃ ውስጥ በውሃ ውስጥ ነው ምን ነው ህዝቡ በየአመቱ አንድ አይነት ችግር ይገጥማቸዋል እና ይሄን የሚመለከት አካል ቢያግዙት ምንም የለውም ሁሉም ሰው አሁን ሰልችቶታል በቃ ቤተሰብ አለ እኔ ኮሌጅ አለኝ ለዚህን እኮ ትቼ ነው እዛም ኖረው እሷ እየመጣች ነው ጠይቀ ነው አዎ አሁን እየመጣ ነው ብዙ መከራ ያን በጣም እዚህ ረጅሙን ጊዜያችሁን የምታሳልፉት እዛው ነው ስራ ላይ ስለሆነ እና እናንተ ለምን ስፖንሰር አታረጉኝ አይ ምን ነገር ገለጥ እንደተባለው ሀገራዊ ጉዳይ ስለሆነ ወለ ሰው ሶስት ሰዎች ስራውን ቢሰሩትም በጣም ብዙ ሆነ ሰዎች ስራውን ቢሰሩትም ግለሰቦች የሚያተርፉበት አይደለም ሀገር የምታተርፍበት ስለሆነ ይሄን ዝግጅት የሚመለከቱ አባይ 365ን ተመልክተው የሚያቆሙ ተመልካቾች ካሉ ያቀማቸው ማድረግ የሚችሉበት እድል ስላለ ፋና ቴሌቪዥንም ኮንታክት ማድረግ ይችላሉ እናንተንም ኮንታክት ማድረግ ይችላሉ እኛም ደግሞ ቢደግፉ ብለን መልእክታችንን ማስተላለፍ እንፈልጋለን አባይ 365ን መደገፍ ሀገር መደገፍ ነው ብለን ስለምናስብ ይሄን ዝግጅት አየር ላይ እንዲቆይ ሀገር እንድትጠቀምበት የበኩላችሁን አድርጉ ማለት እንፈልጋለን በዚህ ጉዞ መካከል እኛ እንኳን ተነስተን ከአዲስ አበባ የሆነ ቦታ ስንሄድ አዲስ ነገሮች እና ያለ እንደተባለው ትምህርትም ጨመር ነውና ይሄ ፕሮግራም ከመጀመራችሁ በፊት የነበራችሁ የሀገራችሁ ምልከታ አለ ፕሮግራሙን ጀመራችሁ ደግሞ አመታት ከተጓዘ በኋላ ደግሞ የሚኖራችሁ ምልከታ አለና ምን አይነት ነገሮችን አስተዋልክ ራስ ላይ ምን አዲስ ነገሮችን አገኘህ እንትን ነው እኔ ልጅ ሞኜ እንደዚህ አይነት ነገር የትራቭል ነገሮች ወዳለውና በኋላ ላይም ያደኩም ስመጣ ይሄ ታያለህ ዶክመንተሪዎችን ያደክ ስመጣ ፊልሞችን ታያለህ እናምንና ያገር ሰዎች ስታይ ደስ ይላልና ካሜራማን ሆናለሁ ብዬ ወይንም እዚህ ውስጥ ገባለሁ ብዬ አስቤያን ነበር ግን ያው ህይወት ራሷ ወደምትፈልገው ወደምትወደው ነገር ተመራለችና በዚህ ጉዜ ውስጥ እዚህ ውስጥ መቀላቀሌ የመጀመሪያው ድለኛ ነኝና ልጆኛ እንዲያስተውሳለሁ ምናልባት እናንተም ካስተውሳችሁ ክሎዝ አፕ የሚል 4 ሰዓት ላይ ቲቪ ላይ የሚተላለፍ ፕሮግራም ነበር እና እዛ ላይ ሚስትሪ ኦፍ ዘ ናይል ይታያልና አቤት ተሰብስበን ያያየን እኔን ቅልፍ ወሰደኝ ሳልጨርሶና በጣም ጓጉቼ ነበር ማየውና ጧት ሁሉ አልቅሼ ካልነገራችሁ ይምናል ብዬ ነበር ተረኩልኛል በቃ ምን ሆኑ በቃ ፏፏቴውን አስቢ በገብ እንደዛ ሲወርዱ ስታዩና ደስ ይላልና የእግዚአብሔር ነገር ሆኖ ሁሉም ነገር መጣና ባለቤት ሆንኩኝ እንደዛ አይነት ጉዞ የመጓዝ ውስጥና ማያቸው ሚኒሊክ ማለ ነሄኖክ እና አዚዝ ምናም ስታያቸው የሆነ የሚሰብህ ነገር አለ ግን ራስህን እዛው ስታየው ፈተናው ስገባና ባይዘው ትነጫነጫለህ ስራውን ስሰራው ትነጫነጫለህ አሁን ላንተ እንደማወራለህ ምናምን አይደል ታጉረመርማለህ ምናምን ተራራ ይወጣ እሱን እየቀረስኩት እሱ ረጅም ሄዶ ምናምን ከዛስ ደሞ ሩጠህ ትቀድምና ደሞ ከፊት ይዘዋለህና ከዛ አርቀው ይሄዳሉ የሆነ ሰዓት ላይ በቃ ኮላፕስ ታረጋለህ ትቆማለህ በቃ አትችልም ከባድ ነውና ግን ያው አረፈ ብለህ ስታስበው ደሞ ተመስገን ትላለህ ምክንያቱም ያገርህን ታሪክ እንድታቅቶናለህ በቃ ማንነትህን ታቃለህ ብዙ ነው ማየማን ኢትዮጵያን ማንነታችን ብዙ ነው ናክሱ ምን ላሊበላ ምናምን ብዙ ትላለህ ግን እንደነዚህ አይነት ማህበረሰቡ ራሱ ስታየው ደግነቱን የዋህነቱን እንግዳ ተቀባይነቱን ስታየው ኦኬ እንዲነኝ ለካ ምናምን ትላለህና ራስህንም በደንብ እንድታይ ራስህን እንድትጎበኝም ትሆናለህና በጣም እኔ እድለኛ ነኝ እኔ ክላስ ላይ ለውጣ ላይ እኔ ላይ ለውጣ ላይ ለውጥ ስልህ መጀመሪያ ስራውን ከመስራቴ በፊት 3 4 አመት ሪሰርች አድርጌያለሁ የትኛው ኮሚኒቲ ምን እንደሚለኝ አቃለሁ ብዙ ጊዜ እዚህኛው ጋር እንዲህ ስለሚሆን ምናምን ላቸዋለሁ ስንሄድ እና ማህበረሰቡን አውቀዋለሁ
ከራሴ በላይ በኢትዮጵያውያን ተማመናለሁ። በጣም ከባድ ሪስክ ያለው ስራ ነው መንሰራው። ማ በጣም ብዙ ማቴሪያል ብዙ ነገር ይዘሽ ስትጓጂ ያስፈራልኩ። ጊዜው ደግሞ አሁን ከባድ ነው። ብዙ ያገራችን ያለችበት ሁኔታ አለ። በዚህ ውስጥ ሆነ ግን ሴቭ የሚያደርግ ማህበረሰብ አለ። ድሮም አቋል አሁንም ያው ነው ስትገቢ ምንም እንግዳ አይሆንብኝ። በቃ ያገባለሁ የሆነ አርሶ አደሮች ቤት ያገባለሁ መሳቀቅ የለም። በቃ እዚህ ጋር ልንተኛ ነው ምናም ብለሽ ምግብ አለ አምጥ እስኪ ያለው ምናም ብለሽ መብላት ነው። እንዲህ ንግባው ወይ ምናም ብሎ መጠየቅ የለም። በቃ ዘው ብለን ገብተን መብላት መጠጣት ነው። ይሄ እውነት ነው። ይሄ ለሚዲያ ተብሎ ምናም አይደለም። እያዩት ነው። አባይ 365 ነው የሚያይ ሰው ከመንገድ ላይ ጎተተው ሳረ በባዶ ዳቴዱን ብሎ በልተን ስንጠጣን ስንሄዳ ያሉ አዲስ ነገር ሰርተው አንድ ሰው አይደለም ይሄደው እንዳልኩ ቲም 5-6 ሰው በትንሹ መንገድ መሪ ምናም ምናም ሰጨመረበት 8-7 ሰው ይሆናል። ያን ሁሉ አስገብተሽ አለሰቀቀን ብለቶ አጣጥቶ ምሸኝ ህዝብ ነው ያለው ይጠብቅሻል። እኛ እንግዲህ ድንኳን ላይ ነው አብዛኛው ጊዜ ኖሯችን። ለኔት ሙሉ ቁጭ ብለው ይጠብቁናል። ግዴታቸው ማለት በቃ የራሳቸው ለራሳቸው የሰጡት ግዴታ ነው። በቃ ማንንም ሳይያዛቸው ቀበሌ መንግስት ምናምን አይደለም በቃ በራሳቸውና ይሄ ይጠበቅ ነው ያለ ነው። እናንተም ብትሄዱ ሁሉ ከቤት ከወጣ ቤት ነው በነገር ላይ ምን ደም ከቤት ይስወጣ ነው ሰላም ማግኘት። ብዙ እንደመጓዛችሁ ብዙ ለዚህ አይነት ቦታዎች እንደመሄዳችሁ ምስሉ ላይም ቀደም ሲል ለተመልካቾች ያጋራን ነበር። በጣም የሚያማምር ቦታ ደስ የሚል ማህበረሰብ ውስጥ እየገባችሁ ነው የኖራችሁት። እንደውም ልጅ የመጣሽ ነው መጠይቀኝ እስከማለት ድረስ ከደረስክ እዛ በስራ ወቅት ብዙ ገጠመኞች ይኖራሉና እስኪ ደስ ደስ የሚሉ ገጠመኞች የማይረሱ አጋሩን ለኛ። አብዛኛው ደስ የሚል ወደ ጭቃ መግባቱ እንዳለው እሱ ማስደሰት ነው ለኛ። በጣም ደስ ይላል። አንዳንዴ ምን ይሆናል መሰለሽ ጉዞ በሰላም ሙሉ በሙሉ ሰላም ሲሆን በሁንባውን እንጨረሻው ጉዞ ላይ ምንድን ነው መኪና ይበላሽም እንደዚህ ቅድል ድረስ ማለት ችግርን ከመልመድ የተነሳ ችግሩን ለምደነዋል እኛ። በቃ ደስ ይላል መኪና መግፋቱ ጭቃ መጎተት ምናምን አይደለም። ምንም ምግብም ልብስ የሌለበት በተራራ ጠርዝ ላይ ያደረናል አንድ ቀን ምንም ልብስ ሳንይዝ መሸ መሄዳችሁን ተባል ተራራነት ላይ የሪሰርች ጉዞ ነው መጀመሪያ አባይ 365 ከናንተ ሳይልና እንደውም አንዷ ባልደረባችን አልቅሳለች እዛ ታቀዋለች አሁን ማን እንደለቀሰች እና ብዙ ደስ የሚል ነው። ከምንም በላይ ገና ስንጀምር የመጀመሪያው ቀን ሰከላ ላይ የት ነው የምናድረው ምናምን ይላል እንተስነን እስኪ ካምፕ እናርግ ወይስ ምን አይ ገበሬ ቤቱን እናድርሻላ እና ማለት ነው። ከዛ የወረዳው ሰዎች ያው ቀድሞ ያቁናል ማለት በሰራው ተደጋጋሚ ስለምንሄድና አይደለም እነሱ ሆቴል ምናም ነው ሆቴል አናድርምኛ ምናድረው እነሱ ሰዎች ቤት ነው የሆነ ሰው ቤት ማን ቤት እንደምናድር አናቅም። ዞር ስል የሆነ ሰው ፈገግ ደስ የሚል ፈገግታ ይወጣል ተውኩና ከነሙ ላይ እየቀረጹ ነው እዚህ ተቻቸው እነሱም ሰውየው ጋር ካሽ ሰው ቤት ምናድርስ ምናም ነው እንዴ ደስ ይለኛል ማምናል። ከዛ 6 ነን ስለ ምን ችግር አለው ምናምን መኪና አስነሳና እሱ ጋር ሄደን ወከ ያደረግን ቤት ስንገባ ባለቤቱ አልነበረችም። ከዛ ተጠራች መንደር ነው ያለችው እዛ ሰከላ ግሽ ተራራው ስር ያለ መንደር ነው በጣም ደስ የሚል መንደር ነው ባይዘው እና ተጠርተው የሩጡ መጡና ሲመጡ እንግዳ በሙሉ እንዴ ምናምን ብሎ ቶሎ ወዲያውኑ ሰውየው ማሳ ላይ ገባ። ምንም የለም ቤት ውስጥ ምንም አልነበረም። ድንች ቆፈረ እዛው ከማሳው አወጣ እሷ ቀዋን አወጣ ተጠጠበ ተከከለ ምን አለ እራት እዛው ተሰራ። ጎረቤቱ በሙሉ እንጀራ ይዞ መጣ ማንንም ሳይጠራው እንግዶች እንንተና ቤት እንግዳ መጥቷልና ያፈንቴ ቤት ተብሎ። ከዛ መጨረሻ ላይ ይገርማል አለች ሴትዮዋ ስንግባባ ሲጠሩኝ ልጄን አፍቃይ ነበር አዲስ አበባ ትኖራለች እና ልጆቼ መጡ ብዬ ልቤ እስኪወልቅ የሮጥ ነበር። ግን ከልጄ ሰርግ በላይ ዛሬ ሰርግ ነው ደስ ብሎኛል እና እንዴ ነው የሚደሰቱት ሰዎች ባንተ መሄድ ሲደሰቱ ከመሄድ በላይ የሚያስደስት ነገር የለም። የምር በጣም ነው የሚደሰቱት። እንግዲህ አያቁንም አስበው በምንም አስበው ታያቁም እንግዲህ አይመጣልም አላሰቡም እኛንም አያቁንም። እስከ ሌሊቱ አጋማሽ ድረስ እኛ ጋር ጣላውን ምንም ይዞ መጥተው ሲዘፍኑ ምን ሲሉ ዝናብ ነው ክረምት ያ የመጀመሪያው ኤፒሶድ ላይ ያዩታል እንትኑ መጀመሪያዎቹ ክፍል ላይ በክረምት ነው የተጀመረው። ስት ነገር አለው ፈተናው እንዳለ ሆኖ ከዛውጪ ያው ፈተናው ታይታችሁታል አሁን ሰለሞን የኔ ብዙ ነው ብዙ ነው ደስ ይላል። ቀደም የነገርኩ የወርቅ አምባ ጊዮርጊስ የሚባል እንግዲህ 3000 ሜትር ወጥተ እንደዛ አልቀሰና ወላ
የተቀጣጠለ ከሰል ላይ አመጂው ምን አላየው ምንም ቢ ብቻ ማረፌ ነው ያዩት ዩኒ ትንሽ የዛፍ አግኝተም ከዛ ወጣና ምን ጨራረስ ካሜራ ሴታፕ አርጌ እናም ሉስት እንትኑ ሉስት ነው ዋሻ ነው ያው ፍልፍል ዋሻ ነው ከዛ ቦርሳዬን ቼክ ሳረክ ሄድ ላይት የለኝ ራስቸው መጥቼ ማለት ከሰማ ሊናደር ነው አስበው እንግዲህ በጣም ብዙ ስቃይ አለና ሚኒሊክ ለዋለው ዘው እንደ ፍጥርጥረ ክላ ሚላት ነገር ከኒያ ክላ ለይና ወዲያው የአስተዳዳሪን እየሳናግራቸው እነሱ የሚጠቀሙ በሶላር አለና በዛ በሶላር እንደምንም ተጠንቅቄ ተረጋግቼ ሰራው አንዴ ደግሞ የዋሪያን ተስተውሳለሁ እሺ ለካሜራማኖች ግን ነገር ጥሩ ነው ዋሊያይ በቃ ለምን መሰለችን እኔ ማወራ ሌሎች ልጆች አሉ ሙሌ ያለ ዋይልድ ላይፍ ስትሰራ በጣም ጸጥታ ይጠይቃል ትኩረት ይጠይቃልና በቃ ዋሊያ ታይ ከረቀት ሰሜን ፓርክ ይሰራን እኮ ነው ከዛ ያዩ አይተዋል ጸጥ ብሎ ወረዱ እናን ተባልና ወረድ አሬ መኪናውስ መተኛት ይመቸኛል ካሜራ ተው ባልተኛም ያን ይቻላል ካሜራማኖች ወርደው ካሜራ ሴታፕ ሰርተው ጨርሰው የታሉ ይላልሱ ያሳዩት ነው ፍለጣ ላይ አለ መጨረሻ ላይ ሲመረው ምን ቢል ጥሩ ነው ሙሌ ከእንትኑ ላይ አምጥቶ ካሜራው ላይ ማለት ነው እዚህ ሳይታይም ዲስፕሌይ ላይ ማለት ነው ያው አመጣበቀው ነገር አለ እኔ ያው ዋሊያ ትልቁ ምናብ سنአልፈ በዛ ጋር ወደ ጃና ሞራስ እንሄድ አይቻለሁ ትልቁና سنመለስ ዋሊያ ተባለና ሆነስ ለመናገር እና ላይዋቸው በኋላ ላይ ነው ካሜራው ላይ ነው ሲያሳይ እንደዚህንም አይቻቸዋል እኔ ትልቅ ነበር አመጣበቀው አንዴ ደግሞ እንዲጫማ ማረግ አስጠልቶኝ ስንወጣ እንቆያለንና ቅርብ ነው አልኳቸው አው ቅርብ ነው አሉኝ እሺ በቃ ምናም ቢየ ከዛ በሲሊፐር ወጣው በኔዳ ያልቅ ታምናል አንድ ሰዓት ተጓዘ ቅርብ ነው ታምና አ በቃ የለም እግሬ በቃ የለም ምን እንደይነስ አባይን ራሳቸው አባይ ሆናቸዋል አሁን ከታ ከመጪው ጀምራችሁ ጉዞ ስለቀጠለና መነሻችሁ ዛ ነበር የት ነውስ መዳረሻችሁም ይሆነው አሁን እኛን ያሳሰበን እሱ ነው ያሳሰበን አባይ ያው በጣና ላይ ይሄዳልና ያው ሌሎችን ቢሰበስብም አሁን ሜዲትራኒያን ገብቶ ይቆማል አይቆምም ጥያቄ አሁን እዛ ጋር አያልፍም ሌላ ሀገር መሄድ ከሆነ ሜዳችን አይቀር አባይ እንግዲህ እግዚአብሔር ባምላክ ፈቃድ ያው እስከ መጨረሻው መሄድ ነው የምፈልገው ምንድነው ዋናው የፕሮግራሙም ዋና እንትኑ አባይ ለኢትዮጵያውያን ምንነቱን ማንነቱን በደንብ አሳየን ከዛ ደግሞ እንዴት እየተጠቀሙበት ነው ማደሪያ ቢስ ነው ዛሬም ግድብ ሆኗል አዎ ከግድቡ ባሻገርስ ምንድነው ይሆን ያለው በየቤቱ ያለችውን የራሱን አባይ እንዴት ነው ሰው መጠቀም ያለበት እና ያለን ከዛ ደግሞ ጎረቤት ሱዳን እንገባለን ሱዳኖች አባይ እንዴት ነው የሚያዩት አባይ ለነሱ ምንድነው እንዴት ይጠቀሙበታል ባህላቸውንም ባባይ ያገኙትን በረከት ሁሉ እየቆጠብ ለኢትዮጵያን ደግሞ እናሳያለን ማለት ነው እርስ በርሱ እንደማማሪያ የመጨረሻው ግብጽ ነች ባይዘው አንድ ሚገርም ነገር ልንገር ግብጽ ሀገር ትልቁ መሐላ ቃለ መሐላ አሁን ለምሳሌ አንተ እዚህ ቦታ አስተቀጠር ያው የሆነ መቃለ መሐላ ቢኖረው ብለ ሐስብና በትልቅ ሀገራዊ ጉዳይ ለምሳሌ አንድ የግብጽ የጦር አዛዥ የመጨረሻውን ሲል ሰንደቅ ይዞ ምናምን ቃል የሚገባው ለአባይ ውሃ ያው ለነሱ ለናይል ታማኝ ሆኜ አገለግላለሁ ይሄ በጣም ከባድ ነገር ነው እኛ ግን በቃ ተራውን ዘነው ለኛ የሆነ ተራውን ዘነው ምክንያቱም እየተጓዝንበትም እያየነው ያለ ነው ምንም እንዳልተጠቀምንበት ነው ግን የሚገርመው አባይን ኢትዮጵያውያን የሚወዱት መጠን ደግሞ ሌላ ነው በቃ አባይን በስስት ነው የሚወዱት የአባይ ዳር ሰዎች እንደ ውሃ ያዩትም እነሱ አይጠቀሙበትም እኮ እየጠያለሙ እየለማበት እየተጠቀሙበት አይደለም ባጠገባቸው እየሄደ በቃ በጣም ይሳሱለታል የአባይ አምላክ ነው የሚጠብቀን ይላሉ አባይ ከሰው ቀድሞ የተፈጠረው እንዝ ነው ለሰው አስፈላጊ ስለሆነ ይሄን ይላሉ በጣም ምክንያት ቢያጡ አባይ እኮ ጠባቂያችን ዘበኛችን ነው ይላሉ የቆማ ፋሲለደስ ሰው አባይ ምንድነው ለእናንተ አልኩት አባይማ በዚህ ጋር ጣላት ሲመጣ እንዝ ስለሆነ ሻገር ስለማይችል ማንንም አይነካንም ያለ ይመጽ በቃ አባይ በብዙ መንገድ አባይን ከህይወታቸው ጋር አቆራኝተውታል ስለዚህ ጉዞ
አባይስ ከመጨረስበት ነው ማለት ነው። ጊዜው ምላክ ፈቅዶ በበጀቱ በአግባቡ ከተገኘ ያንድ አመት ጉዞ ነው። ከዚህ በኋላ ቢቀርንኛ 8 ወር 9 ወር ነው ጉዞውን ለመጨረስ። በዚህው አሁን በመንሄደው ከሄድን ግን የዛሬ 10 አመት ምን አንጨርሰው እንችላለን። ምክንያቱም አሁን ሐምሌ 8 አመት አልፎታል ጉዞው ከተጀመረ። ሌላ ሐምሌ 8 ሊመጣ ነው ሁለተኛ አመቱ። ይሄ ሰፊ ነውና ብዙ ገጠመኞችን ያሳየን ይሄዳል። ከሞት እየተረፍንም መጣናል። ያው እንግዲህ ስለመጣችሁ እጅግ አድርገን እናመሰግናለን። ማመስገን የምትፈልጉትን እና እንዲሁም ፕሮግራማችሁን ተመልካቾችም እንዲያዩት ጋብዙልንና እንሰነባበታለን። አዎ ብዙ ሰዎች ማመስገን አለባቸው። የመጀመሪያው አምላክ ነው ይሄን ፈቅዶ ለዚህ ክብር ከአራቱ ቅዱሳን አፍላጋት አንዱ የሆነውን ታላቁን ጊዮን ከመንጩ ጀምረን ተባርከን እንድንጓዝ የፈቀደ አምላክ ክብር ምስጋናውን ይወስዳል። ከዛ በመቀጠል ግን ከሐሳቡ ጥንሰስ ጀምሮ እስካሁን ሰዓት ድረስ ከጎናችን ሆኖ በጣም ብዙዎች አሉ። የመጀመሪያው የኢትዮጵያ አርሶ አደሮች ናቸው። በየሄድንበት ያለ ስስት እኛን ጠብቀው አብለት ማብላት ከምግብ በላይ የሆነ ነገር ሰጥተው ነው የሚያኖሩና እነሱ። ሌሎቹ ደግሞ በማማከር በተለይ ይሄ በዚህ ቢሆን ይያሉ ነጋሽን ቁሙሉ ጌታ ጆሎ የኢትዮጵያ ቱሪዝም በጆ ቱሪዝም ትልቅ ስራ የሚሰራ ሰው ነው። የኤርታሌ ንጉስ ለዋሉ እነሱ ነደሳ ለምትኩ ትልልቅ ሰዎች አሉ። በተለይ ደግሞ አብረውን እየሰሩ ያሉት ከመጀመሪያው ጀምሮ ያሉት አማካሪዎቻችን ትልቅ ምስጋና ይገባቸዋል። ምን ጓዘው ረጅም ነው ገና አልጀመር ነው። አሁንም የምጠይቀው ሁሉም አብረውን እንዲጓዝ ነው። መጓዝ አለብን የግድ ነው መቆም የለበትም። እንዳይቆም ግን በዚህ አጋጣሚ አሁን ያለንበት ፋና ቴሌቪዥንም ከዚህ በኋላ በሌላ አይታ እንዳይው እንፈልጋለን። እኛ ማለት ሀገራዊ ፋይዳው ሰፋ ያለ ነው። እናልባት በደንብ ፕሮሞት ቢደረግ ብዙ ነገር ነው የሚታይበትና እሱን ሰፋ አድርጎ በመስራት ማርኬት በማፈላለግም እንዲያግዙን እንፈልጋለን። እንፈልገው እኛ ሀብታም ሆነ አይደለም በዚህ ሾው ይሄ ሾው ተሰርቶ መጨረስ አለበት። የመጨረሻ ግን ምለው ይሄ ልጅ የተፈተነበት ጉዞ አባይ 365 ላይ የተፈተነበት ይሄ ወርቃን በወርቃን ባያለ የሚተራው ተራራ በቀጣይ ሳምንት የሚተላለፍ ሾው ነውና በቀጣይ ሳምንት እዩለትና ፈተናውን ተካፈሉትላል። በጣም እናመሰግናለን። አዘጋጁ ሚኒሊክ ፋንታውን እና ሲኒማቶግራፈሩን ሰለሞን ቴዎድሮስን ጋብዘን ቆይታ አደረግን። መነሻችን ደግሞ አባይ 365 ነበረ። ዘወትር ቅዳሜ ረፋድ 5:30 ላይ ፕሮግራሙን ፋና ቴሌቪዥን ላይ ታገኙታላችሁ። ካመለጣችሁ ደግሞ ዩቲዩብ ላይ አባይ 365 ብትሉ እስከዛሬ የነበሩት ነገሮች በሙሉ ይመጣሉ። መደገፍ የምትችሉ ደግሞ በጣም ክፍት ነው ማለት እንፈልጋለን። ያው የሚቀጥለው ሳምንት ደግሞ ወርቅ አምባር ፕሮግራም ይተላለፋል። ይህንን እንድታዩ ጋብዘዋቸዋል።